ሰላም ናችሁ ወይ? ራሄል ነኝ ከዜማቲው። እንኳን ወደ ዜማቲው በሰላም መጣችሁ። አዲስ ቤተሰቦች አግኝቻለሁ። እንኳን ደህና መጣችሁ ማለት ነው። ዛሬ አንድ አዲስ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱ በጣም እርግጠኛ ነኝ ማለት ነው። ከአሰራሩ በኋላ ደግሞ እንዴት መጠቀም እንዳለብን፣ በምን ሰዓት መጠቀም እንዳለብን እነግራችኋለሁ ማለት ነው። አብራችሁን ቆዩ። እሺ አሁን ወደ አሰራሩ እንሄዳለን ማለት ነው። ምርጥ በጣም ለፊታችን ቆንጆ ክሬም እንሰራለን ማለት ነው። ስለዚህ የሚያስፈልገን ነገር ምንድን ነው? ዋነኛው መስሪያው ራይስ ነው ማለት ነው የሚያስፈልገን። ራይስ ግን ዱቄቱ ነው የሚያስፈልገን። ይህንን እናንተ የራይስ ዱቄቱ ከሌላችሁ ወይም ሩዝ ዱቄት ከሌላችሁ ይህንን ፈሽታችሁ ባላችሁ መፍጫ ይፈጭልኛል በጣም አለሙ ያደቅልኛል ባላችሁት መፍጫ መጠቀም ትችላላችሁ ማለት ነው። እኔ ግን አጋጣሚ የገዛሁትኝ የራይስ ፍሎር የሩዝ ዱቄት አለኝ ማለት ነው። ስለዚህ የምጠቀመው ይሄኛውን ነው ማለት ነው። ይኸው እዚህ ጋር አዘጋጅቼ ቀንሻለሁኝ። ከዛ ሌላ ምን ያስፈልገናል? የአልቬራ ጄል ያስፈልገናል ማለት ነው። እንዲሁም ደግሞ ቫይታሚን ኢ ያስፈልገናል። ኤክስትራ ቨርጂን ኦይል እናንተ ግን ከፈለጋችሁ የምትጠቀሙት ኮኮናት ኦይል መጠቀም ትችላላችሁ። እኔ ኮኮናት ኦይል ብዙ ለፊቴ ስለማይስማማኝ ነው የማልጠቀመው። ኮኮናት ኦይል፣ አልመንድ ኦይል እናንተ ለፊቴ ይስማማኛል ያላችሁትን ፈሳሽ ዘይት መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ ውሃ ያስፈልገናል ማለት ነው። የምናዘጋጅበት ብረት ድስት ያስፈልገናል፣ እሳት ላይ ስለሆነ የምናዘጋጀው። እንዲሁም ደግሞ መጨረሻ ላይ ልክ እንደዚህ አይነት የፀጉር ሻሽ ነገር ሻሽ ወይም ኮፍያ ነገር ቢኖራችሁ በጣም ተመራጭ ነው። ምክንያቱም ይሄኛውን በደንብ ጥርት አድርጋችሁ ጨምቃችሁ ለማውጣት ጥርት እንዲያደርግላችሁ ማለት ነው ያስፈልገናል ማለት ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። ተከታተሉኝ። ስለዚህ አሁን ውሃዬን ጥጃለሁኝ ማለት ነው። ምን አደርጋለሁኝ? ያዘጋጀሁትን እንደምታዩት አንድ የሾርባ ማንኪያ ጨምሬያለሁኝ። ይኸው ከዛ ደግሞ ሁለተኛ ጨምራለሁኝ። እናንተ የምትፈልጉትን ይሆንልኛል የምትሉትን ያክል ነው የምትጨምሩት። ከዛ ጨምራለሁኝ፣ ሁለት የሾርባ ማንኪያ ጨምሬያለሁ። አንድ እንጨምራለን ማለት ነው። እያየን ደግሞ እናደርጋለን ማለት ነው። ይሄንን በደንብ እያደረግን እናማስላለን ማለት ነው። ልክ እንደ ገንፎ ማገንፋት ነው የምንጠቀመው። አያችሁታ እራሱ እንትን እያለ መጥቷል ማለት ነው። ስለዚህ አሁን እዚህን ያህል ካደረግነው ይበቃናል፣ እናወጣዋለን ማለት ነው። ከሳቱ ላይ በደንብ አድርጋችሁ እዛው ላይ እንዳለ እንደዚህ እንደ ገንፎ ታሹታላችሁ ማለት ነው። እሺ እንደምታዩት ነው ያው አውጥቻለሁ ማለት ይታያችኋል። አድርጌያለሁኝ ማለት ነው። ከዛ ደግሞ አሊቬራ ጄል እናደርጋለን። እኔ የተጠቀምኩትኝ እንደምታዩት የሾርባ ማንኪያ ነው ማለት ነው። ይሄንን አድርጋለሁኝ። ከዛ ደግሞ ነግሬያችኋለሁ፣ እናንተ የምትፈልጉት ለፊቴ ይስማማኛል የምትሉትን መጠቀም ትችላላችሁ ማለት ነው። ማንኛውንም ዘይት መጠቀም ትችላላችሁ። ሁለት ማንኪያ አደርጋለሁ ማለት ነው። ግማሽ ፈሶብኛል። ስለዚህ የተወሰነ ትንሽ የማደርገው ማለት ነው፣ ምክንያቱም ሞልቶ ስለፈሰሰብኝ ማለት ነው። ይህም በደንብ አድርገን እናዋህዳለን ማለት ነው። ከዛ ደግሞ ቫይታሚን ኢ እናደርግበታለን ማለት ነው። ይሄንን
ማንኛውም ሰዓት መጠቀም ስላላችሁ ዝም ብላችሁ ይሄንን ራሱ በተጠቀሙት በጣም ቆንጆ ነው ለፊታችሁ ማለት ነው። እንዲሁም እንደዚህ ክሬም ስትሰሩ በቤታችሁ ይሄንን ሁለት አድርጌያለሁ ማለት ነው። ስለዚህ ይሄንን በደንብ አድርገን ካዋሃድን በኋላ እዚህ ጋር ያዘጋጀሁት ያልኳችሁ ይሄ እቃ አለ ማለት ነው። እዚህ ላይ አደርገዋለሁኝ። ከዛ በደንብ አድርጌ እጨምቀዋለሁ ማለት ነው። ከዛ በፊት ግን እኔ እጄን ሙልጭ አድርጌ ልታጠብ፣ ምክንያቱም እጄን ልጨምቅ ስለሆነ ማለት ነው። ምክንያቱም ብረት ድስቱን ስለያዝኩኝ፣ እንዲሁም ደግሞ ያው ለፊታችን የምንጠቀመው ነገር ጥንቃቄ ያስፈልገዋል ማንኛውም ነገር ማለት ነው። እጄን መታጠብ አለብኝ ይኖርብኛል ማለት ነው። እሺ እሺ፣ በደንብ አድርገን ይህን እንጨምቋለን። ነገራችኋለሁ፣ እጃችሁን በደንብ መታጠባችሁን አትርሱ። ይሄ ሙልጭ አድርገው ነው የሚያወጣልን፣ ግን እላዩ ላይ ውስጡ ምናልባት እነዚህ ሲፈጭ የቀሩ ነገሮች ካሉ በቤታችን የምንፈጭ ከሆነ ሸርከት ያሉት ነገሮችን እንዲያወጣለን ማለት ነው። ይኸው ሙልጭ አድርጌ አውጥቼዋለሁ ማለት ነው። ያው ይሄ አልወጣም የሚለው ያሉ ነገሮች ይታያቸዋለሁ። እነሱ እንትን ናቸው ማለት ነው፣ የሻከሩ ነገሮች ናቸው ማለት ነው። እሺ ተመልሻለሁ ማለት ነው። አሰራሩ በቃ ላይ ቀንሻለሁኝ የምፈልገውን ያክል ማለት ነው። እንደዚህ እንዲመቻል በብሩሽ እጠቀማለሁ። ከፍል እንደፈልጋችሁ መጠቀም ትችላላችሁ፣ ግን ያው ምቾት የሚሰጠው በብሩሽ ስለሆነ ማለት ነው። ፊቴ ላይ እንደምታዩት የተወሰነ ኩል አለ፣ ሌላ ነገር የለም። ግን እንደዛም ቢሆንም ታጠበዋለሁ ማለት ነው። ፊቴ ሙልቻ ከታጠብኩኝ በኋላ ይህን እቀባለሁ ማለት ነው። ይህንን ስንቀባ አንደኛ ፊታችን ላይ ጥቁር ጥቁር ነገር ካለብን፣ ይቺ ጥቁር ነገር በነገራችን ላይ እንትነች በፊት ሁሉ ቪዲዮ ላይ እናገራለሁ። ይቺ በፊት ቡና ሳፈላ እሳት ተፈናጥራ እዚ ያስለነከች ነው። ሌላ ነገር ፊቴ ላይ የለም። ነገር ግን አንዳንድ ጊዜ ፊታችን ላይ የሚወጡ ነገሮች ሊኖሩ ይችላሉ። ለምሳሌ ልክ እንደ ማዲያት ሙሉ ለሙሉ ሙልጭ አድርጎ ባያነሳለንም እንኳን ትንሽ የደብዘዝ ነገር ያደርግልናል። እንዲሁ ፊታችን ላይ ፀሐይ ምናምን ነገር አቃጥሎ የሆነ እየጠቆረ ምናምን ሲመጣ የበለዘ ነገር ሲኖር በሜካፕ ትንሽ የተበላሸ ነገር ምናምን ነገር ካለ እሱን ያክምልናል ማለት ነው። ምክንያቱም ቫይታሚን አለው። እንዳየኋችሁት ደግሞ ኤክስትራ ቨርጅን ኦይል ጨምሬበታለሁ። ማንኛውንም ኦይል መጠቀም ትችላላችሁ እናንተ ማለት ነው። እኔ የተጠቀምኩት የሚስማማኝን ስለሆነ አልመንድ ኦይል የሚስማማኝ ያለ እኔ ችግር የለውም፣ ግን ለጊዜው የተጠቀምኩትኝ ይሄኛው ነው ማለት ነው። እጅግ በጣም ቆንጆ ነው የራይስ ክሬም ማለት ነው። አሁን ፊቴን ከታጠብኩኝ በኋላ ደግሞ እንዴት እንደምጠቀም እና እስከ ስንት ሰዓት እንደማቆየው ምን ያህል ደቂቃ እንደማቆየው እንዲሁም ይህንን ክሬም ከሰራችሁ በኋላ በቃ ይቆያል ለአንድ ለ15 ቀን ያክል በምትፈልጉት እቃ አድርጋችሁ ማስቀመጥ ትችላላችሁ። ስለዚህ ፊቴን ለመታጠብ የምጠቀመው ሳሙና ባለፈው የሰራሁትን የኦሬንጅ ሳሙና ነው ማለት ነው። በዚህ ሙልጭ አድርጌ ፊቴን እታጠባለሁ። በደንብ አድርጌ እታጠብና ከዛ በኋላ ክሬሙን እቀባለሁ ማለት ነው። በነገራችሁ ላይ ይህ ሳሙና እጅግ በጣም ቆንጆ ነው። በጣም ቆንጆ ማለት ነው። ስጠቀሙት እጅግ በጣም ለስላሳ የሚሸተው ብርቱካን ነው ማለት ነው። ምንም አይነት አሰራሩን አይታችሁታል። ምንም አይነት የሚጎዳ ነገር የለውም ማለት ነው። ስለዚህ ይህንን በማንኛውም ሰዓት ፊታችሁን ስትታጠቡ መጠቀም ትችላላችሁ ማለት ነው። ሳሙናው ምንም አይነት ማለት ፊትን አያደርቅም። እንዲሁም ደግሞ ወዛም ለሆነም ሰው ደግሞ ወዙ ሙልጭ አድርጎ አይወስድበትም ማለት ነው። ያው እንደ ሳሙና ነው ጥቅም የሚኖረው። እጅግ በጣም ቆንጆ ነው። ሽታው በጣም ደስ ይላል። ልክ ይሄ ሳሙናው መጀመሪያ ምንም አይነት ነገር ብርቱካን ምናምን የምሰገባበት የሀገራችን ሞራ ሳሙና ነው የሚባለው
እሱ ሳሙና ነው ሽታው የሚለው ማለት ነው። እና ያ ሳሙና ደግሞ እጅግ በጣም ቆንጆ ነው ማለት ነው፣ ለምንም አይነት ሽታ ስለሌለው ማለት ነው። ስለዚህ አሁን ፊቴን እለቀለቃለሁ። በደንብ እንደምታዩት ያው በደንብ ታጥቤዋለሁ፣ ሙልጭ አድርጌ ማለት ነው፣ አሽቸዋለሁ። እሺ ፊቴን ያው እንደምታዩት ሙልጭ አድርጌ ታጥቤያለሁኝ። ሳሙናዎቹ በጣም ደስ ይላሉ፣ እውነት በጣም ነው ደስ የሚለው። ምንም አይነት የሚጎዳ ነገር የለውም። ምክንያቱም ስሰራ እንዳያችሁት ከሆነ በጣም ለቆዳችን ተስማሚ የሆኑ ነገሮችን ነው የተጠቀምኩትኝ ማለት ነው። ስለዚህ አሁን ይሄ በጣም ምቹ የሆነ አድርጌ ነው የሰራሁትኝ። በጣም ወፍራም እንዳታደርጉት ማለት ነው። ከገንፎ ትንሽ መለስ ያለ ማለት ነው። የሆነ ለስለስ ያለ እንደዚህ እንደዚህ ላገላግስ ታደርጉት እጃችሁ ላይ የሚያስታውቃችሁ አይነት ልክ እንደዚህ እንደ ክሬም ስትጠቀሙት ልክ እንደዚህ መሆን አለበት። አሁን ፊቴን እቀባለሁ ማለት ነው። ስለዚህ እንደዚህ አድርጋችሁ ፊታችሁን ትቀባላችሁ ማለት ነው፣ በደንብ አድርጋችሁ ማለት ነው። እኔ በዛት እዚህ ስር ነው ጥቁር ነገር የሚወጣብኝ ማለት ነው። እንዲሁም ደግሞ በጉልበታችሁ ላይ ክርናችሁ ላይ እዚህ ጋ ብቻ ይሄ ነገር የሚጠቅመው ጥቋቁር ነገሮችን ፊታችን ላይ እንዲሁም ደግሞ ሰውነታችን ላይ የሚጠቅሙ ነገሮችን ለማጥፊያ እስከሆነ ድረስ መጠቀም ትችላላችሁ ማለት ነው። በጣም በቀላል ዘዴ ማለት ነው። ይህንን እንደዚህ ያደርጋችሁ ተቀበታችሁ ከ15 ከ30 እንዲሁም ምንም አይነት ጉዳት ስለሌለው ብታቆዩትም ችግር የለውም። ግን ራሱ ይደርቃል ማለት ነው። ድርቅ እያለ ሲመጣ እንትኑ ራይስም ስለሆኑ እየደረቀ ይመጣል። ከዛ በኋላ መድረቁን ስታዩ መታጠብ ፍርፍር፣ መጀመሪያ ፍርፍር ታደርጉትና ፊታችሁ ላይ ማለት ነው። ከዛ በኋላ ሙልጭ አድርጋችሁ ለብ ባለ ውሃ መጠቀም ማለት ነው። እንደዚህ አድርጋችሁ ለተወሰነ ጊዜ ማሳጅ ማድረግ ማለት ነው። ማሳጅ እንደምታውቁት እጅግ በጣም ጥቅም አለው። እንዲሁም ደግሞ ጊዜ ካላችሁ ይህንን ከመጠቀማችሁ በፊት ፊታችሁን እስቲም ብታደርጉት፣ በእስቲም እቃ ካላችሁ በእስቲም እቃ እስቲም ማድረግ ትችላላችሁ። እንዲሁም ደግሞ የእስቲም እቃ ከሌላችሁ ደግሞ የእስቲም እቃ ከሌላችሁ ደግሞ ምን ታደርጋላችሁ? የብረት ድስት ውሃ ላይ ታደርጉና የብረት ድስቱን እንፋሎት በውሃው ማለት ነው መታጠን፣ ከዛ በኋላ ፊታችሁ በደንብ እስቲም ይሆናል ማለት ነው። የዛን ሰዓት ይሄኛው ውህዱ በደንብ ወደ ቆዳችን ውስጥ እንዲገባ ያደርጋል ማለት ነው። ስለዚህ እንደዚህ ያደርጋችሁ ለአንድ ለ15 ደቂቃ ወይንም ደግሞ ለ30 ደቂቃ ቆይታችሁ ፊታችሁን ሙልጭ አድርጋችሁ ስትታጠቡት የሌለ የእውነት በጣም ደስ የሚል እና ደግሞ ፊታችሁ ላይ ትልቅ ለውጥ ታዩበታላችሁ ማለት ነው። ይህንን በሳምንት 3 ቀን ሞክሩት፣ እመኑኝ እጅግ በጣም ቆንጆ ውጤት እንደምታገኙበት ማለት ነው። ምንም ነገር ስትጠቀሙ አንገታችሁን መቀባታችሁን አትርሱ ማለት ነው። ምክንያቱም የተለያየ ነው የሚሆነው ፊታችንን ከተቀባም በኋላ የአንገታችንም መቀባት አለብን ማለት ነው። ምንም ነገር ስትቀቡ ማለት ነው። አሁን ፋውንዴሽንም ስትጠቀሙ ሆነ እንዲሁም ደግሞ የተለያዩ ለቆዳችሁ ስክራፖችን በምትሰሩበት ሰዓት እንደዛ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ምንም አይነት ጉዳት አያመጣም ማለት ነው። እንደዚህ እያደረጋችሁ እቤታችሁ ውስጥ በቀላል መንገድ እራሳችሁን መንከባከብ እንዲሁም ቆዳችሁን መጠበቅ ትችላላችሁ ማለት ነው። ሳሙናውንም እንደምትወዱት እና እንደወደዳችሁት በጣም እርግጠኛ ነኝ ማለት ነው። ሌሎችም ቪዲዮዎች ይዤላችሁ እመጣለሁ። የእናንተ ማበረታቻ ነው የሚያስፈልገኝ እና ያላችሁን አስተያየት ኮመንት ላይ አስቀምጡልኝ ማለት ነው። አዲስ ቤተሰቦችም ስለመጣችሁ እጅግ በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ደግሞ ባይ ባይ።